Oganoche, que sahara la gardina gardin que no se vota. Usted va a coser samot tort, coser, coser, matan pasaje tort. Usted va a coser samot tort, y a su sahara la. Amas, quédale, amas, quédale, amas, quédale. Vámonos, es que a barbas y sobra y sara. Gaviche. ተመሰከሪያለሽ እዚህ የተነገረን እዛ መንፈስ ቅዱስ ያረጋግጥልኛል። መስክሪያለን ለጌታ ክብር መሰክራለሁ። አመስግን ቁስል ፈወሰኝ። ኢየሱስ ጌታ ነው። ታደገኝ። አመስግንልም። የእግዚአብሔር ባሪያዎች ይባረኩ። ባለቤቱ ትባረክ። አገልግሎታቸው ይባረክ። የወዳቸው ፍሬ ይባረክ። እኔ ባርካቸዋለሁ። ይባረኩ። ክብሩን ጌታ ይውሰድ። ድንቅ ነው። ቀላል ይመስላል። አሁን ሲናገሩ ወገኖቼ ቻለው ጌታ አትበሉ። በቁስል ነው የተመታሁት። ያ ቁስል ደም እየተፋው ደሙም ቆመ። ቁስልም የለ። አመስግኑን። ክብር ለጌታ ይሁን። እሳቸው በዚህ እድሜያቸው ለእግዚአብሔር ክብር ጎንበስ ብለው ከሰገዱ ቢያንስ እኛ መቆም ከከበደን ከባድ ነው የሚሆነው። እኚህ ትልቅ እናት ናቸው። እግዚአብሔርን ተጎንብሰው ለጌታ እልልታ ይሰጣሉ። እና ደግሞ ቆመን ለእግዚአብሔር ክብር እልልታና ጭብጨባ እናመጣለን። እግዚአብሔር ይባረክ ስላደረገላቸው ፈውስ እና ምህረት። እግዚአብሔር አምላካችን ስም የተባረከ ይሁን። አሜን። እስኪ አሜን ብሉ። ከዚህ በላይ አሜን። እልልታ ካላችሁ ጨምሩበት እስቲ። አሜን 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 አሜን። አባ ኢየሱስ ይባረክ። አሜን። እኚህ እናት ሰውነታቸው ቁስል ነበረ፣ ደም ይፈሳቸው ነበረ። ዛሬ ግን እግዚአብሔር አምላክ ፈውሶኛል እያሉ ነው። እስኪ አጨብጭቡ ከዚህ በላይ። ክብር ሁሉ ለጌታ ለኢየሱስ ይሁን። አሜን ለሆነው ጌታ አሜን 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 አሜን። ድንቅ ለሆነው ጌታ አሜን አሜን አሜን። ክብር ስጡ፣ ክብር ስጡ፣ ክብር ስጡ፣ ክብር ስጡ። ሃሌሉያ። እስኪ እጆቻችሁን ዘርጉና በጌታ በኢየሱስ ክርስቶስ ስም በሉ። ፈውሱ ለዘላለም የጸና ነው። አሜን አሜን አሜን። ለስንት ጊዜ ነበር እንደሚያረጉት? ማማ አረፍ በሉ። ለስንት ጊዜ ነበር እንደዚህ የሚያመውት? እዚህ የመጣሁት ብዙ ጊዜ ብዙ ጊዜ ሐኪም ቤት በሽታ የለም ይሉኛል። ራእይ ተነሳው። እኔ ግን ችግሬን ማውቀው የለኝም። ቁስል ነው ውስጤ በሙሉ ቁስል ቁስል። ደም ነው የምተፋው። ምበላው ነገር ግራ ይገባኛል። የሚያማጣለው ሰማ ልናገርም ልብቅ እያረኩ ለጌታ ብቻ ለቅሳለሁ። ደረሰልኝ። አሰይ ጌታ ስሙ የተባረከ ይሁን። ለጌታ ከዚህ በላይ ከፍታ ከፍ ያለ ከፍ ያለ ከፍ ያለ እልልታና ጭብጨባ አምጡ። ኢየሱስ ፈዋሽ አምላክ ነው። አሜን አሜን። እጆቻችሁን ዘርጉና ፈውሱ ጸና በሉ። በኢየሱስ ደም በሉ። አሜን። ፈውሱ ጸና። አሜን። እልል እያላችሁ እግዚአብሔርን እየባረካችሁ ሸኟቸው። ጌታ ይባርኮት ማማ። እግዚአብሔር ባሪያዎች ይባረኩ። ባለቤቱ ትባረክ። የወዳቸው ፍሬ ይባረክ። ስለተነሱ ነቢያት በኢትዮጵያ ምድር እኔ ጌታን እባርካለሁ። በጌታ እኔ አልቀናም። አትቅኑ፣ አመስግኑ።
ለምድሪ ቱሎ ነቢያትን ያስነሳው እግዚአብሔር ለኢትዮጵያ እና ደንቃሎ ጌታ ስለተነሱ ነቢያት አንተ ሰው ነብይ ደረሰ ጌታ ይባርክ አሜን ባለቤቱ ትባረክ የወዱ ፍሬ ይባረክ ዘርማን ዘሮቹ ይባረኩ ክብሩን ጌታ ጠቅልለው ሰለው ክብሩ ለጌታ ክብሩ ለጌታ ክብሩ ለጌታ ክብሩ ለጌታ ኢየሱስ ይባርኮት ተባረኩልኝ አጨብጭቡና ሸኛቸው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ